ነቢያተ ሮማን ወይን ለይመስላም ማንቱ ዛር ማርያም ዝክረ ልደትች ለተሳቱ ጸደይ የመገየሰብ ይጽራን እስመሻየስ ወያሃቡል ሰላም ለአባትች አሊበ ድንጋሌ ፍትወ ወሲየሲየ ኩሉ ዓለም ዘምኔው ጠበወ ይድህድግን ማርያም ለመተወልድች ዘተገወ አመላሌ ያበሰላይ ያቀው የማሩ አቅሚስ ሰይጣን ወዝወ ሰላም ለጎበች ዛመልማለ ወርቅ ስርጋዌሁ ወለከርስች ዘጠግበ ለስብሐተ ልዑል በጤናው ማርያም ለብጻሚው መልእክትየ አመደወ አባዛ ይብራዝ አምለኩነው ሰላም ለልብጅ ያምር ተበቀ ለኩልያትች ሰላም ወለህልናች ብሎ ዘተወለች ማርያም በረደ ተሳሎ እጠልኒ በረድኤትች ወጠልልኒ ተለሎ በፍረተ ሥጋ ወነፍስ ይታሉ ሰላም ለአማኡትች ዘውየ ከመነድ ታተንዋየ ውስጥ ወህብርት የስቅሎቱ ለወልድ ዘተወለች ማርያም ኖርያን አንጋ ዘርው የምድረጸር የኢሳን ይባው ብሎዳ የለቱስ ጸጉር ላይ ሰላም ለማይጸንች ወለከዊኖት እች ድንግል እመበ ሥጋ ወለቺ እምድምፀ ገብርኤል ቃለ አመረች ማርያም ጾረ መስቀልን ዘዘውት ክርስቶች ወዘደት ችሃይ ዘውትዛ ባውታብን ይክፍለ አምላክ ያጅ ከመራቅያ ያንኮረኮር አዛተ ነጎድጓደ ወርቅ ለድርሲ በለች ድንግል ወለወልድች በጊዜው ይበረዘለምች ዝንዱስ መነገሩ ካሌዎ ብሎት ይወቱ ሰላም ለአብራክች ወላእጋርች ለቆማ ለቤዙ ኃጥእ ብእሲም ቅድመ መንበሩ ለቴማ ላመተቤቱ ማርያም ሰወረየ ሕማማ ከወነ ዋበያቴ ውስቴሳወታ ዜና ልደትች ድንግል ገብርኤል ብራማ ሰላም ለሰኮናች ወለመከድች ያሳይን ለሐሰሳ ለግብፅ እንዘያጎይ ሕፃነ ማርያም በልዮ እምኔ ሀጣን እማይኮን በልደት የመድህን በምስራተ መልአክ ለምትወለድ ቃነ ሰላም ላይ ጻበች ወላካድች በተግሎ ወለመሰላ መራተ በፍኖተ ግብፅ እየተሰጠ በይዞን ማርያም ዘትችደን ብሎ ወልድች ከመቤዘ ወነፍሳት ተራዩ በለሳቱ ሲሆን ወዲዶ ሰላም ለቆምች ወለመልክች አመነጽራሆሙ ሰብእ የሃይዶ አይንት እምብዙሃን አበሳ ዝገበች ከመይ ይቁም ፍኖተ ሰዓሊ ወጸልየ አበ ወልድች ስመሰሎትች ማርያም ያነስሙተ ሰላም ለጻተ ነፍስች በደ አምላክ አዱ ወለመድነ
እምነ ስጋቺ ሁሉ ውስተ አጸዱ ተሰለች ማርያም በይባቤ በትነ ስጋቺ ዱምነ ሰማይ ልዑል ወላዲት ወረዱ ሰላም በግንዛ ደስጋች በልብሳዊ በልብስ ብርሃና ወለመቃብርች ሰላም ጥና ዓለም ወምሬታዊ ዘጠነች ማርያም በቲ መንፈሳዊ አስራት ማታ ቅድመሽ ማየ ወይም ቅድመት ሆህት የማምራዊ ሰላም ለትንሣኤ ስጋች ወለእርገትች በደመና አመ ኢሃልፈ አበሳ ወኢሃለየ ልቦና ዘተወለች ማርያም በብስራተ መላእክት ማላሰና የዜና ነስየበት ያዘዳለው ይመካል በጥያቄ አውጪ መብሩሻና ሰላም ለፍልሰተ ስጋች ሀበት ደለ ወመካን እንተ እነሰብ ይሰማ ወዘኢሪ አይኒ ዘተወለች ማርያም ነብሩ አድኅነኒ እምነሮሙ ለሰብአቲ ዘመን ይትናገሩ በክልኤ ልሳን ይትባረክ እግዚአብሔር በዘተሰቀዋይ መድኃኒተሙ ማርያም ስመችያት ምትረበንተቲ በሊአምራዚን አንታደ ኢትተላጣን ወጤሎ ለሃጣን ቴጎሙ አሳይለ ለእመቤታችን ለሮታል ማርያም ንግሥተ ዋጃብታት ወይነ ፍቅር ያዚ ደግሞ
ወቀተ
Yani powinna być
ብርሃንከ እስመ ለዓለም ወርልና ብርሃንከ አነ መጣን ገብር ብርሃንከ ፈን ወልና ብርሃንከ ለእለያመና ብርሃንከ ፈን ወዲነ ሃሌሉያ ዮም ፍስሐ
ለዛሬ ማርቆስ ዘመች ቆሙ ኩሩታኑ ጻሬ ረሲን ረሲ ሙራኑ መስማት ማለት ተማራ ማርቆ ዘዘላ አሰቁ ተንዜ ክርስቶስ ተንዛሙታ አሰሮ ለሰቃ ሰላም ወበ ክርስቶስ ተንዛሙታ አሰሮ ለሰቃ ሰላም ወበ ክርስቶስ ተንዛሙታ አሰሮ ለሰቃ ሰላም ወበ Udah aja. Jelang الساجد لما لقدك أن تتأكد سماعتهم كلمة بالبرهان وتسرع معك إزيائي أهم من ذلكم ككليت باسم سيسميك سلسة جمع لقوات وهذا بورود عن الساجد لما لقدك أن تسعر كلمة تتبع لمديهم تكم والإسسان ذلك إزيائي هير كباري بلد حسسهم وما ملك تصور بالتبعية تنزل بالقبارة وانزل عنس مسألة الإسلام كما الإسلاك لما لقوتك كباري من عبد النمو ومسلمهم وتبعت أمبر النبي بعضهم زيادة عجل وعجل بنسير تسدمو بكامية السبب بهير وزيك ولدبير المامو كما ولا يدر وتسأول الرامو الإسلاك لما لقوتك وهي العنهم بلد السبعين معي أمساك من هذا وابن أنكس جابي فزاي سيد هذا لقد ستعلي تأكسيوم من أوكان أبيات
ወተበቀል በቀሌ በኩሉም ተንሳት ሰግድ ለመለኮትከ ፈጣሪ እሳት ሆይ በእሳት ማለት ወሰገድ ሰቆሬ ቀላይ እግዚአብሔር እሳት ንጣት በማይ አዳም ገብርከ እግዚኦ ሁሉ ሰናይ ባልዮቲ ደመ ወይትገሳ ገብርከ ነዳይ ሰግድ ለመለኮትከ ዘፈጠርከ ቀዳሜ ሰማይ አርያም ሁአ ወባህሬ ምስጢር ተዘርጓሚ እግዚአብሔር በውድ ወጣኔ ጥበብ ፈጻሚ ስል በሕይወትከ ዲነ ነገር ምስጢር ቋሚ ወይተካህን ወለአብ ባህሬ እስሚ ሰግድ ለመለኮትከ በላይ ህወሓት እንደተፈጥሮ ብርሃን ይኩን ዘደይ ወይጻእ እምኀበሩ እግዚአብሔር ብክ እስከ መላእክት ገረሩ ዲያብሎስ ወጣና እምህላዌከ መንበሮ ወመንገለ ሐሳር ወመቆረደ እምኩሉ ሰግድ ለመለኮትከ እንደፈጠርከ ነፋስ ወወቱ ረሰይከ ጠባይ ፍጥረታት ቅዱሰ እግዚአብሔር ምሕረት አብ ወስልሳ አስተንፍስ ውስተ አፌ መዓዛ ሕይወት አዲስ ወመንፈስ ሥጋ ወነፍስ ወይኩን ፈውሰ ተአምር ነገር ደግማ ወጋጥና ወዳኔ ኢየሱስ ክርስቶስ ሐዋርያው ሁለት ያሉ ፈጣሪ ያስተላል አሃው ፍቁራን ወልድ በስመ አብ ወወልድ ወመንፈስ ቅዱስ ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሀሎ ምሕረቱ ምስሌነ ለዓለመ ዓለም አሜን። አሃው ፍቁራን ወልድ በስመ አብ ወወልድ ወመንፈስ ቅዱስ ወወሀቦሙ ለሕዝበ ኅብስተ ሕይወት ወአጽምዑ ውስተ ደመናን ለእግዚእነ ኢየሱስ ክርስቶስ ዘከመ መጽአ ውስተ ዓለም ወደ ሰብአ እግዝእትነ ቅድስት ድንግል በክልኤ ማርያም ወተወልደ ወዘከመ ተጠምቀ በእደ ዮሐንስ ሀመ ወሞተ ወተቀብረ ወተንሥአ እሙታን በሳልስት ዕለት ወዐረገ ውስተ ሰማያት ወአቢ ይመጽእ ኮነነ ሕያዋነ ወሙታነ ወጸአተ ትእዛዘ ቆነና በከመ ነበረ መንፈስ ቅዱስ ወበአፎሙ ወአንብሮ ውስተ ቤተ እግዚአብሔር አሌ ሎሙ ለእለ ይአልዎሙ ዘይሰሙ ካህናተ ወወሃቦሙ ስልጣነ ወሀብተ መንፈሰ ቅዱስ ወሀብሎ እግዚአብሔር ይትራዝቆሙ በኩሉ ምግባሮሙ መንፈሳዊ ወለእግዝእትነ ቅድስት ድንግል በክልኤ ማርያም እመብርሃን ተሰጠት ለብቱ ለሳውል ሰኔ ጳውሎስ ምስጢራተ ዘነገራ እግዚእነ ኢየሱስ ክርስቶስ ወስምዖን ኬፋ ከሰተ ምስጢራቶ ለቀሌምንጦስ ረድኡ ወነበረት ትዝምዶ እግዝእትነ ቅድስት ድንግል በክልኤ ማርያም ዘአቡሃ ወዘእማ እምአዳም ወዮሐንስ ከኢያቄም ወሐና ወጸሐፈ ዘንተ ቀሌምንጦስ ወሰመዮ መጽሐፈ ንስሐ ዘበትርጓሜሁ ክርታስ ብሂል ወአምሮ ውስተ መዛግብት ጥበብ በሀገረ ሮሜ አባይ ወጳውሎስ ከአብ ነገረ ምስጢራቲሁ ዘሰምዐ እምእግዝእትነ ቅድስት በክልኤ ማርያም እመብርሃን ለዲዮናስዮስ መኮንን አርታስቆ ዘይቲ ኤፌሶን ለዓለመ ጣውያን ወንነስ አድል ሪናሁ እምድኅረ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ወሐሬ ለጳውሎስ ዘኮነ ያምልክ ጣዖት ዘቀዲሙ ይእዜሰ ብእሴ ምሉአነ መንፈስ ቅዱስ ወሰመናሁ ይኩን ሊቀ ወያቅይሁ ለዮሐንስ ነገረ ምስጢራቱ ለቶማስ ዘሰምዐ እምእግዚእነ ኢየሱስ ክርስቶስ አሜሩ ቅንአቶ ለሃይማኖት ትሕት ወረሰዮ እግዚእነ ድሉ ያብእዮ ወይክስስ ገቦሁ ወዘይወሮ ጊዜ ተጋቡ አድብ ከመ የክብሩ ሥጋ ለእግዝእትነ ቅድስት በክልኤ ማርያም እሙ ለብርሃን አመ ፈለሰት ውስተ ዓለም ውስተ ቤተ ክርስቲያን በኢየሩሳሌም ዘተሰምየ ጌቴሴማኒ
እስመ ይመጽእ ምስሌነ አነ ዕለተ ተወቀበነ ሥጋሃ እንዘሃሎ እንዴከ ወእምዝመ በደመናም ድኅረ ቀበርነ ሥጋሃ ወንሕነ ጉባን ሀበ መቃብር ወየአምርነ ከመ ውእቱ ነጸራ ለእመ ብርሃን ውስተ ፍኖት እንዘ ይመጽእ ሀቤነ እምኅንደከ ወኢቲ ተዐርግ ሰማየ በእደ መልአክ ወአርኀውነ በኢቲ ጊዜ መቃብረ ዘደወይነ ውስቴቱ ሥጋሃ በምክረ እግዚእነ ኢየሱስ በምክረ እግዚእነ ወኢረከብነ ውስቴቱ ምንተኒ ወይቤ ዮሐንስ ዘጸሐፈ ዘንተ ምስጢራቱ ወአስተጋባ ውስተ ዝንቱ መጽሐፍ እከውን ስምዐ በዝህ ኩሉ ወአምን ቦቱ ወሰበ ጸሐፍኩ ኩሉ ዘርኤኩ ተአምራቲሁ ለእግዚእነ ወአምላኪነ ኢየሱስ ክርስቶስ ዘገብረ በቅድሜሁ ወየአግመሮ ክርታስ ኩሉ ዓለም ለመጽሐፍቲሁ ወዘከኮነ ይደንግጹ ሰማያት ወምድር ወይትሃወኩ እምተአምራቲሁ ወይደልወን እዝክር ኩሎ ዘርኤኩ እስመ ነፍሳት ኩሉ ይክብሩ ጸዊሮቶሙ ወይትወከፎ በህሊናሁ ስብሐት ወአክብሮት ወኃይል ለእግዚአብሔር ገባሬ ኩሉ ፍጥረታት ይእዜኒ ወዘልፈኒ ወለዓለሙ አመትመጽእ ኮኖ ዘተመጎጎ አይደረማቱን ኮኖሲዮስ ዘተመጎጎ የሱስ ቢያ ሰማያት ወምድር ባቅስ አይሳልም መስቀል ሰላም ከበበት ወተሰይጣት ከቦት በታት ብር ሃሌሉያ አድነንም ታጉለ ሥጋው ነፍስን ዓብስ ዘይሰአር ንጉስ ቀዳሴ ሥጋው ነፍስን ዘይትሰአር ንጉስ ስብሐት ለከ ኢየሱስ ቃለ አብ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግንቦት 13 መንበረ ማርቆስ ሐዋርያት መካነ ማርያም ምንተዛቦር መብራን ቤታ አባቶ ይላም ገበያ ምስጢር መጋያ ምስጢሩ ታና ሃይማኖት ተናገሩ ምግብ ማርያም ለበጎ አመት ናገሩ በራይ ወጎ አመት ናገሩ ወጎ አመት ናገሩ በጋት አባና ወአባ ማርቆስ Papa Maria Giovanna Montrato Zena Volum Sahal Sobo Salsa Maria Maria Zakamatana Guru Zakamagorum Tamra Montrato Masatra Satrato Mangala Kavera Gadi Zamual Papa Zatina Abba Mikhail Abba Guru Skopasna Pavan Smamo Savera Gadi Umar Yulu Zara Apodo Semi Constantinos አመለክ ሰበሰባቱ አመት በመጽሐፍ ስራት ተመሰረተው ከመዚህ በኩሉ ሰንበት በመሰሉ በኩሉ ማራያ ለእግዝእትነ ማርያም ያጡ አንበተታ መሪያ ለእግዝእትነ ማርያም ውስተ ኩሎና አብያተ ክርስቲያናት ባሊሉ ወውስጡ ሴት እስመ ክብርት የእግዝእትነ ማርያም ዋልቦ ዘይከብር የአንታ እግዚአብሔር አወዝ ኩሉ ያጡ አንበተታ መሪያ ለእግዝእትነ ማርያም በኩሉ ሰንበት ለዘሩ በኩሉ በዓላትያ
ወበዓላት ያሰዙ ሙቱ አመሰልሱ ለነሐሴ ፍጥረታዋ ማስወሰሱ ተሰስጋ ወአመዝራዋ አሚሩ ወአመዝራዋ አሚሩ ሰዱስ መዋዕለ ይጎሩ በዓለ ከመትንሣኤ ወልዳ ወአማስሩ ለመስከረም በዓተ ስዕላ ለእግዝእትነ ማርያም ውስተ ሀገረ ጸደንያ ሀበ መካነ መሪና ወይት ትመስል ውስተ ሥጋ ወያንጸፈት ጽፍሃት እኒሃ መስራዋ አሚሩ ለዝወልዋ መስራዋ አሚሩ ለጥቅምትዋ መሰልሱ ለህዳር በዓታ ውስተ ደብረ ቁስቋም ወመስራዋ አሚሩ ለዝወልዋ የዘካርያስ ተቋሙ ሃይማኖት አመሰልሱ ለታኅሳስ በዓታ ውስተ ቤተ መቅደስ መስራዋ አሚሩ ለዝወልዋ መስራው ሰኞ ለዘገብረ በዓለ ለእግዚኦስ ኤጲስቆጶስ ወሶበ አብዓለ ላቲ ወአቦተ ልብሰ ዘይተገብረ በእደሰቦ መንበሪ ዘኢይነብር ካለ አመሳው ሰሙ ጀና አመሳው ተሱመ ወለበተ መድኃኒት ወዞ አመ ስራዋ አሚሩ ለጥረታው አመ አስወሰሱ ለይካት ብዙሃዋ ወልዳ ኪዳነ ምሕረት ለዘገብረ ተስካሮ ጸወ እስማዋ ስራዋ አሚሩ ለዝወል ወአመስራዋ አሚሩ ለመጋቢት አመስራ ወተሱ ለዝወል ወዘወልዶ መድኃኒት ወዝወል ወአመስራዋ አሚሩ ለሚያዝያ አሚሩ ለግንቦት ልደታ ወአመስሩ ለወሞ ለይብሉ አስሩ ለመስከረም ልደታ ወንነሰኑ ለጥቂቆ ማርና አቆሙ ለሊቃውን አሚሩ ለግንቦት ልደታ ወአመስራዋ አሚሩ ለዝወል ወይስታውቁ መንገዱ ቤተ ክርስቲያን እንተ ትሰመይ ደብረ ምጽማቅ ወይወጡ ምስራቅ ወምዕራብ ሰሜን ወደቡብ አድጉል ወይትአየኑ ህየ ለደባቱ ወበአይመጣቱ ወሰቃሉ ወበአጎጎል ወይይሁድ ከቢረ በዓላት ለድንግል ምሳው አሚር እስከ ሰብዓ በዓሊ ከበዓሊ ሳው ድንግል ይዳሰረው ከዚቱ ሐሙስ በዓል ዘንበለ ስርዓት ምስለ መላእክት ወጻድቃን ወሰማዕታት ወምስሌሃ ወተንባራት ክርስቲያን ይለይ ዋጋድ ወይ ጎብሩ በዓል ጎብሩ በዓል አቢ ክሎ አቢ ሳም አመስራው ሰኞ አመስራው ሰኞ አመስራው ሰኞ ሲሆን አመስራው ረቡዕ በዓታ ውስጠም ለውስጠም ይረዱት በዓታ ውስጠም ይረዱት ጻዲ በዓሉ አመስራው ሐሙሱ ለዘተከለ ወዳ አብቱረ ይሁሳን ወሰዮ አዋል ዘወል ወአመስራው ለሰኔ ዛንቃ ወልዳ ማየው ኮኮ ፎስ ለዶያን ወለዶያን አመስራው ለሰኔ ለዘተጋው ሐዋርያት ወዘወረዱ ወልዳ ተገታ አመስራው አሚሩ ለዝወሉ ለጌታው አመስራው አመስራው አሚሩ ለሐምሌ ወኮነ ኩሎን በዓላት ያለ ማርያም 30 ያቆሆን ለላምቱ በዓላት ከመሆን ሰንበት ወኢይጎር ቦቱን ወይምንትኒ ዓመት እስከ ዓመት እስከ ለዓለም እስከ ለዓለም በላምቱ በዓላት እግዝእትነ ማርያም ወኩሉ ሰንበት ዘይበጽሐ በቤተ ክርስቲያን በሰማያት አምሪሃ ለድንግል አውጎን ሊቃ ጳጳሳት ላይ ለመዘክረ መስሞሙ መይ ለው አው ወመይ አንስት ለማይቆለው ነው ምክንያት ወኩሉ ነውረ ዘሥጋ ወኩሉ ግብር ዘይፈልገው ውስተ ቤተ ክርስቲያን እስመ ለኩሎሙ ለይሰሙ መጽሐፈ ተአምሪሃ ዘይትነበብ ጥባቆሙ ማርያም መይ ለገወት መይ አንስት ወላምቱ በዓላት እግዝእትነ ማርያም ድንግል ወላዲተ አምላክ ወበሁሉ ሰንበት ይጋቡ ውስተ ቤተ ክርስቲያን ሄዱ አንስት ወምድኅረ ፍጻሜ ቅኔ ሰላም ያውጡ ሰብከዋልሆሙ ሰብከወርቅ ወብሉ ወምድኅሬሆሙ ወአጻብዒሆሙ ወሳውዔሆሙ ወማእዛኒሆሙ ወማዕረግቲሆሙ ወበሀብቱ አንስት ስልክ መባ ርእሰን አሰጋም ወየከው በከመ ነገር ጳውሎስ ወይደለው አሰጋዊ ነውናሁን ለሰማያት አምሪሃ ለማርያም ወይኩን አብይ አልሞ አልቦ ዘይታገሉ ጥራት ወዘተክመ ይስማው ቅድመ አሞት ለአምሪሃ ለእግዝእትነ ማርያም ካህን ዘምራብ ካህን ዘንደሉ ምዕራብ
ወለውም ወንዚ ያውራት የሚመስል ከመታወስ ስልሰን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተውበል
ወይም ሰው ለልቡ ክርስቲያናው ቀለሰን ያጣምር ያለ ማረም ስማቢ ወኩቡር ወቱ ወይ ይጸው ወይ ያጥሩ ሰሚዮ ተዋንስ ተመይ ዋው ተዘዘ ብሎ ሰሚዮ ታምር ያይን ሳብ ወባለ በይት ተደረገ ማይኮር ዶሮ ጉዳን ወብ በከመነ ቀዳሚ ወዘይቶ ሁሉ ነው ቁርባን ሰሚዮ ይሁን ሰብቶ ያው ወይ ሁሉ ቁርባን ለነሰማ አባሚን ወለሰ ያሰጡ በጻፈት አምራዎች ዳና ለክርስቶስ ማርያም ጻኑ ሙትማነት ስፒተር ወለ እግዚአብሔር ወይጅ ተወደው ስላባ ጋር ብሎ ቁርባን ወቁዛን ወቀያም ተሰበቃሉ ለጴጥሮስ ወለ ጳውሎስ ወለ ነይ ተሰበቃል ለአባ ሚካኤል ወለ አባ ገብርኤል ወያን ወቁዛን ይኩንስ ማነ ነይ ተሳን ይጣጣው ወእንተዝ አውቆት ወአሰብ ማሰል ሰይጅ ፈጣን ያከብ በዓላት ያን ማርያም ከመውሰ ተስካለ መስወት መስዋዕቱ ለዓለም ዓለም አመን ተስያከብ በዓላት ያን ማርያም ማርያም ወይገብር ሁሉ ተታዘዘው ውስጠቱ መጽሐፍ ብሩክ ክርስቶስ ለዓለም ዓለም አሜን። ሰክለች ወወዘቸው የማርያም ወወዘቸው አንሳ አፎስ በሳሙን ዘይብል ተፈሲው ማርያም ቅድስት ድንግል ተሰቆ እንደች እግዚአብሔር ቃል ወጻ እንደች ለራዊ ተፈሲ ወጻ እንደች ተፈሲው ማርያም ወጻ እንደች ለራዊ ሄዘራማን ዛዛሱ ተፈሲው ማርያም ድንግል እንደች ተለተማሰዋን ማመን ተባንተ ተደኝ ተፈሲው ማርያም ድንግል ማርያም እንደች ተሳች እግዚአብሔር ተሳኝ ለምናው ባው ስለዚህ ተፈሲው ማርያም ድንግል ዛስተራይ እንደች እግዚአብሔር ቃል ዘያር ተፈሲው ማርያም ድንግል ዘሰብረ ብቻ እግዚአብሔር ይተወለድ እንደች ቃል ዘንሰብር ወጡ ስላው መንፈስ ቅዱስ ተፈሲው ማርያም ድንግል አንተ እዛዋያዋ አንተ ተፈሲው ማርያም ድንግል ዘወለች ራማኔን ዛቀማ የተመረላች ብሎ ሙስሊም ተወለዱ ሰላም ለቸው ማርያም ድንግል ተወለች እና አምላክ እንዘይገጽ መሰረተ ማሰነች ሰላም ለቸው ማርያም ድንግል ተወለች ንጉስ እንዘይታ ወንዘ ይወለድ አልቀሰ ማይተመረላቸው ተሰመች ማአበደ በለተናኒ ቅዱስ ሰላም ለቸው ማርያም ድንግል መለከት ሞገስ እግዚአብሔር ተች ሰንበሳ እንደተበለ አቆ ለማይሰረታ ታውነ አምር ያለ ቅዱስ ድንግል በእግዚአብሔር ማርያም ወላዲተ አምላክ ጸሎታው በረከታ ያህል ሁሉ ክርስቲያን ዓለም ዓለም አሜን። ከመላእክቱ ቅዱሳን ለዝና ማርያም ዘከመ ትገብር ጥልቀ አዝማዲሃ ሁሉ ዓለም ንብረኩሙ ወዘበት ፈጸመ ወአለ ጽንሰታ ለሃና አማሚሩ ለጉልበት ወለደት ወለተ ትበር ፀሐይ ወስነራያ ይጥም መዓር ወስኮር ወፅና መዓዛሃ ይሴኑ ኩሉ አፎ ሰረታዋ ወረከታ ረገዳሊ አለ ዛቴ እግዚእነ ቅድስት ወላዲ ማርያም አደረን በታመረች ታምሪያ ለዚህ ቅድስት ድንግል በኪለ ማርያም ወላዲተ አምላክ ወተወሰነ ያብን ስለኩል ለቤተክርስቲያን ለዓለም ዓለም ወሰበሰሙ አዝማሪሃ አውሪያ ተመሰ አቤሳ ወተጋቡ መጽሐፊሃ ወሰበሪ ወለታ አንከሩ ወቀደሙ ተባል ወተባል በይናቸው ወይቤሩ አሉ ዘኪን ሙራት ተከዛ ወለስ እስመ ጸጋ እግዚአብሔር ሙሉ ራእይሃ ወብርሃነ እግዚአብሔር መልአ ኩሎ አባላ ወነቆር ሰብአተ መዋዕለ ዘይትከሱ ምስለ ያቸው ዋና ወሲዱ ወይነግሩ ህያሲው ለእግዚአብሔር ወይሰምዩ ወለተ ማርያም ዘውቱ ጸጋ እግዚአብሔር ቢል ጸሎታ ወረከታ ያሉ ክርስቲያን ሃሌሉያ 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 በጣም ረጅም ታምሪያ ለዝመን ቅድስት ድንግል በኪለ ማርያም ወላዲተ አምላክ ጸሎታዋ በረከታ ያህል ምስለ ኩሉ ሕዝበ ክርስቲያን ለዓለም ዓለም አሜን። ወሰበ ተፈጸመ ሰው መዋዕል
አቶ ውስጥ አብያቲሆሙ በሰላም ወነጎሩ ያጨሙሃና እንዘ ሀፍኑ ወለቶሙ ማርያም ሰለስተ ዓመት እንዘ ይሴብሑ ወያክሙ ለእግዚአብሔር በእንተ ወለቶሙ በእንተ ዘገብረሎሙ ወአፍረቶሙ ከቢረ ሰናየ በጾም ወበጸሎት ወይሙ ምጽዋተ ለነዳያን ወለምስኪናን ወርቅ ወራዛሪያ ወርቅ ኩለትና ወታምር ሽዮም ወታምር ሸበሳ ሁሉ
وكسر الساعة يا الله تتمكن من سريع وجود الله على الحسن جابر وقسمتنا سيرا قسمت مصابة فحالو تخاف كمان محمد أنا تجسنا بنا بيترس مصاب كوي خلصنا جابر سامي خمسة أشياء بهذا الوقت كنا كل يوم تحمل السماء آخر وكأن الزاسر كان سماء تاسنا كوني عمل زاد حال ما سمعت كوني وكأن صاح صوتنا سبات كل وقت قال مسؤول انتبهت الناس على الرسوم حتى بين يوم وقوبة وقابلها وتأتي التمدن وبتعلم على البيتها أبوزاتين أدياتين أحواتين أحاتين أسمعك حالهم وتماثلهم وعاداتين بدين وقرة البركات عام فأصل سؤال الناس على الرسوم حتى بين يوم وقوبة وقابلها Askazna hablar kadar sarım ibare hakati sırayla yolu soktular sıvata o kadar kamber tabi kadar olaylar özellikle özellikle hasman كلنا أخاف من ذلك حدثنا سريرنا راسينا ربنا زيادة الله نصر وكسر وكسر تعالى نصر وصعد ولما نقول نقوم على ما الدنيا بلنا موقع نبرع تعالى بعضهم يشعر ويشعر خلاص الرسول حسب الجنة وقوم مع الرحمة بعد وكسر وكسر الله مع الرحمة صحابة وبلغ الأرض والرحمة وتعالى Malkau kabar dan kabar keberadaan mengucap inzar mengucapkan hasil akan terjadi Regal nasir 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 orang masal bersama kita sebenarnya nasal musahan berada. Allah Taala yang dengan Quran juga orang kita bisa dikatakan apa itu sekolah Mustafa apa Allah juga Allah menjaga dan melindungi sekitar amal dan Allah kita bekerja dengan Allah berhadap masuk sekitar amal sekitar kita kita akan diskus dari apa anak istri berzeberan lelaki berpasangan dengan orang yang beragama itu dengan selalu sangat amat istri sampai menjadi makhluk nakal dan khusus asal mereka mengetahui sangat berbuat dari anak Nasib sahabat saya ini aku benar-benar aku lebih kepada asal mahal juga هذا تكفل الصحة تسأل له كفصبات من الله تكفل من حياة الصحة الأمر العظيم زعل هذا الأمر بجهة كمشة هذا الأسماء وقبل الله نفعل كمصام سبحان الله شخص قدر أمر سنة مسعى مسعى الله بيانا يسوس مسوس كل زكاة أمر الله كلام صادق آمين yang untuk kebebasan dan kesan orang benar dan orang benar selesai benar antara itu orang berdakwah pada Allah Subhanahu
ክርስቶስ አምላክና ክርስቶስ አምላክና ማክበታ ናቀና ይገላም ተወካና በራዘት ካብ መዝባር ካለም ነስማይ ሙናው ይዘወት ከዛ በራስ ነው ወይ ወንበረጁ ባርባንተ ክርስቶስ አምላክና ዘምት ዘዛን ዘዋሙም በባክ የማንቃደ ቢካባር ባይላ መስካስነ ዘዝ ዝረዛተ ዘዋይ ሁሉ ለምን አሜን ኦ ኢየሱስ ክርስቶስ ሊቀቃላት የተመለከ ዲሞስ ብሉት ተጣጣ ሽል በምቆን ጻፈው ተበካለ ቁስ በረዳ እግዚአብሔር አስረ ታህያን ብርካ ዘውታዜ ዝጋዝ ዛገዝም ብሉን ኃይል በረከት ብርሃን ቅዳሴ እንደዛው ተክቻ ዛይሁ ኦ እግዚአብሔር አምላክና በረከቱ ባላቢ ተቀበልካት ሁሉና ውስጥ በርከና አብርሃም አብስ ባለ ኤልያስ አባክር መሌውስ ዛው ታባውሎና የውሳው أبدأ نلاقي أن نسمع لو تابعونا لو تابعونا يوصلون أبدأ نتكلم عن تابعهم وزحوا وحشهم ونقولنا واركام هم بلا ويتم كافرنا هنا زعزل المعلم آمين قول أوه كرس سامنا نعك بيتنا فنا يقلم سوي وعنا مرعزك كمزبار كانوا نسمع منا وينزلوا كأن زاف من حزر ويهم ورجوا باربان سايم مشان وزن سنان سكان مسنا أرجو بوزن هو أول ومسجود نكون سكان كانوا رحمن ولو زعزل المعلم آمين بعد تصمم كنا كم ربنا سدير سلطان بارد يقول لو زعزل المعلم آمين كل زعزل يا رب الله نبروك الواحد بيتعمل عمل صبروك نعمل سيرة نسنطر بس نسبرات صبروك كل زعزل يا رب الله نبروك الواحد بيتعمل عمل صبروك نعمل سيرة نسنطر بس نسبرات صبروك Nasi berat musbat awalan kalau berangkat nasi nan musbat nan keberan aku musbat semat men. Oh apa itu nawaz ini aku nanti belum mama tahu terus musuh belum malu jadi orang kaya halu musuh apa orang kamu guru kasih kabel kau kita dan semeru berhati jadi orang terselena yang mana terselena
زعل كلهم على ما كانوا يقولون دول كانوا يجون خمس جمعوا لنا كده سرعه رمضان قال توزع على العقل تستسلم ما تعمل ساكن بدون قالوا ولا اساس كان بالاتفاق على فرصه أمر كان من لنا نظر تسوق نصنا وذاتنا ذاتنا عادنا عادنا نستعد وقال لهم كل سبحان سبحان نزلوا كل معنا أذننا كأنه وجد كذا سجل الله ما عليه ما وصل له إلى بلد نمر كيف نمر نزلوا كل ما نزلوا نزلوا كل ما نزلوا كذا سبحان الله عمو ولو كسب إلى أن تعالى ما سيدا ولا بل خلصنا نزلنا نزلوا تعالى ما تنيا من يوم كنا نزلوا تعالى راسم كما نقول كم سبحان الله وكذا نقول أن سبحان كان كنا عشر مرات نقول سبحان هم عم يقولون إنهم زعلان ما لنا على زين كل هذا الوقت يكون كلهم من نعم مسكين زوجة كلهم بعضهم مستشارون زيادة هذا خبرنا من سحاب النسب سلام سلام من عدوان أتولدنا سفر ربنا من تعملنا من عدوان سابق سفاركم فاسكلوا كحلونا من معبرنا من عدوان زيادة رب المكان مسلم كعيسى سعادتي ولنا من تعيسى سعادتي من عدوان زيادة مسلم قصرنا من قصرنا من عدوان سابق فاسكلوا لنا فاسكلوا زيادة من تخبرنا عدلهم قبلنا من تراكنا ولد من عدوان لنا لهم سماعتنا فاسكلوا زيادة من نعم قصة سماعتنا من عدوان نزل بنانا ما كان سيكون كانوا يتكسنا كل تنسى من مزيادة لو إسام الناس وكبرنا من تلسل كافاسنا كاف يدرس من دوسوا كافاسنا بابا رسول من عدوان زيادة ما كنا ستنكراتهم كهذا تكاد تكاد سام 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 تمام بما قبل من ترسل سلم من عدوان زيادة مسوق لنا كوا من سنا وقوم سام كورم سجل من تجاوبنا من عدوان زيادة دلنا لهم خزم تكاد كوا من تجارة تجاوبنا هم بمسحب مسمران من عدوان زيادة ما نسمع زاد سلام مسكول سابل بقعد الإنسان تقبل من تمول الآخر تاسيب للتمن عدوان زيادة أرد كلنا كون زيادة كلنا ولكم نسمع ما قبل من تدنا للتمن عدوان زيادة عشر كرسم كوا من تركوس السبب من عدوان بنسنا وينقل زيادة كسمع ما كون من تزوان من عدوان زيادة سنة عندنا هذا يكون مسرعين كلاجد تكتب ومحدم بالسلاسل كحدهم تحدث من المنادون زيادة رموا أرض السلام كوم دون كلام كمل حكينا من المنادون زيادة نراث توم كوم من مكان سلسلان من المنادون زيادة نسوك سدعم سشندري ثاقتهم كحسبل كحلل من كل عالم من المنادون زيادة مقدما كبرهم نمدري خاصنا كمسهم من بحر يسسلهم سواء من المنادون زيادة من العرض السلام ومن تمام سمان من المنادون زيادة تجيب خرقكم من تحسناتكم بيات من المنادون زيادة كما سرتم فتح من تأسران من المنادون زيادة أننا معكم مسهم من تمرحات من المنادون زيادة تركستن كن عجبتن كبام بسم تماكم خبرا من تستسر بسوات من المنادون زيادة بود بوسم رنسو كل كلام من تحمان ديان من المنادون زيادة نعرف وذاكم من تمام تسبيت كيسان سموت سوات من المنادون زيادة بدلهم بحسب كفترونا مرتب يسكن سمعتكم ومن تسبت رابطنا حوالنا من المنادون زيادة سناب تدري سبرا وسن من سناب من المنادون زيادة نابلاك سعوسن عوام ولا من دمنا تابلاك من المنادون زيادة مدري سلام سلسل فرق ومن تقرب المهلنا من صلاة من فالسلام قدنا من المنادون لا أنا من كسب بسندس لبينا أبصر ونعبي بسمور كنا حمد سلام يا الله صلاة الله عليه وسلم يا رب
Daging ziarah, kalau dari jalan warasi, apa sih sana tu? Gelati, mana terbawa senasua gelati, mereka berada terhadap sawah selesai. Kalau dari jalan warasi, apa sih sana tu? Syekhuana, kalau kau tidak antukannya, kabarnya selalu ya belum. Saatnya aku suasana kerja, ada sesuatu halau tu negatif. Semua nahna sangat kerana ada atas alam barat bina berna. Ujian suasana Allah nadam tahti sultan hadis nawarum intiqalkan. Nahawul nawul minna sultan man hadakir nadi kasbit istawalda ada hidun zahadar wajul aho. Ulul silazumkum ka nabi abba abo idz suwa man tasawdun nablukum aho. Lakin ulul ambar bari'akum kan. ولد كابو كافة أملا وراس غير كايو لكننا أملا كي فلكم وغلقوا ندوم ببعض يوم عمالة الزيب قولوا بارنا تبزون والقوم جينا أملا مسفلتكم بعد أملا من آخركم مسفلتكم كميلكم ناتيتكم من دخان أتحسس بعالمكم لسؤال لكم تم بعد تشتونا أتم كتبزوت دلي أبلغم نسغاكم فليان معاتتا أوالحين كل عمتات تقول الله أبغاكم نكون تدقي بغيكم فرهاركم الله أتم حوالي كنت أنا أخاكم زمسلكم سغاتكم كأنا عايف مسلول منكم الله حانتوك عيبت لكم كنت اتفتوا مجمبتا زيوان سفركم زغاءكم حميم سلس نوركم سفركم زغاءكم حميم سلس نوركم أتي حمامين أخاكم فتناكم أنت نبري أين عقوم أين شرهم وقال كما أخزيائي كم كرسوس يسيكم سأقبلكمي يتحبسهم دعا نبي أقبل زكاة نيرو تزغون عينهم أقوى كدرك أوصيكم أعرفون يكم الزبع عليهم سكرهم وعرفكم مغا حكي سلز نقوكم دول سلعي بينكم
ጎይታናን አምላኽናን መድሓኒናን ኢየሱስ ክርስቶስ ሐዋርያውን አገልጋዩን ሐዋርያ ቅዱስ ጴጥሮስ ዝፀሓፎ መልእኽቲ እዙዩ ጸሎትን በረኸቱን ምስልና ቤተክርስቲያን ኾኑ። ቀዳማይ መልእኽቲ ጴጥሮስ ምዕራፍ 1 ካብ ፍቕዲ 8 ክሳብ 13 የረአኹምዎ ተፍቅርዎ ሕጂ ከዓ ሪኢኹምዎ ብኡ ተኣምኑ ኣለኹም። ነቲ እምነትኩም መደምደምታት ዝኾነ ድሕነት ነፍስኩም ዝተቐበልኩም ከዓ ብክንገር ዘይከኣል ክቡር ሓጎስ ክትሕጎሱ ኣለኩም። እቶም ብዛዕባ እቲ ንዓኻትኩም ዝተመደበ ጸጋ ዝተነበዩ ነቢያት ብዛዕባ እዚ ምድሓን እዚ ብዓብዪ ጥንቃቐ መርመሩ። እቲ ኣብኣቶም ሓዲሩ ብዛዕባ ስቓይ ክርስቶስን ብዛዕባ እቲ ዝስዕብ ክቡርን ዝንበ ዝነበረ መንፈስ ክርስቶስ ብዛዕባ ኣየናይ ሰብን ኣየናይ ግዜን የመልክት ከም ዝነበረ ይምርምሩ ነበሩ። ኣምላኽ ከዓ ነቲ ኣገልግሎቶም ንዓኻትኩም እምበር ብገዛ ርእሶም ከም ዘይኮነ ገለጸሎም። እዚ ነገራት እዚ በቶም ኣብ ሰማይ ዝተለኣኸ ካብ ሰማይ ዝተለኣኸ መንፈስ ቅዱስ ገይሮም ወንጌል ዝሰበኹልኩም ልኡኻት ሕጂ ነጊረኩም ኣሎ ልኡኻት ሕጂ ነጊረኩም ኣሎ። እዚ ነገር እዚ መልእኽቲ እውን ክሪእዎ ይህውኩ እዮም። ኣዝማ ኣሕዋትየ ዓለምን ፍትሓን ሓላፊኡ ነዛ ዓለምን ኣብ ዘለዋ አቦታትና ምድረ በዳ ድንኳን ምስክርነት ነበረቶም። ንስኻ እታ ኣምላኽ ንሙሴ ከምታ ዝረኣያ ምስሊ ገይሩ ክሰርሓ ዝተኣዘዞ እያ። ኣቦታትና ከዓ ምስተቐበልዋ ብኢያሱ ተመሪሖም ናብታ ኣምላኽ ንኣሕዛብ ካብ ገጽ ምድርታት ካብ ገጽ አቦታትና አሳዊ ጉዞ ርሶም ሀገር አይተውዋ ክሳዕ ዘመን ዳዊት እውን ኣብኡ ጸንሐት። ዳዊት ድማ ኣብ ቅድሚ ኣምላኽ ሞገስ ረኸበ። ንኣምላኽ ያዕቆብ ዝኸውን ማሕደር ክሰርሕ ከዓ ለመነ። ቤት ሃነጸሉ ግና ሰሎሞን እዩ
ከርቲ ነቢይ ሰማይ ዝፋነይ እዩ ምድኻ መርገፅ እግረ እዩ ከመይ ዝበለ ቤት ደኣ ንኹም ትሰርሑ ኢልኩም ብትሃንፁለይ ይብል እግዚኣብሔር ከም ዝበለ ስፍራኸ እዩ እቲ ኣነ ዝዓርፈሉ ነዚ ኩሉ ነገራትስ ኢለዮ ኣይኮነን ዝገብሮ ዘሎ እቲ ልዑል ኣምላኽ ቤት ሰብ ኣብ ዝተሃነፀ ቤት ኣይነብርን እዩ። ሰማይ ናይ እግዚአብሔር ቃል ዘለዓለ ዘለዓለ ዝሳብ ዝኾነ መለስያት ወዚቶ
Oh
Hallelujah.
عبد الحادي ثلاثة سامي تسنى والنظر بارنا يزوا بصلاة المسلمين المنقول العالم آمين ولزعل زبر أمرنا فرغلو نابا مسلو ولو عبدا ولا مسلو مسلو ولا مسلو برابر كذو مسلو مسلو መንግሥተ ሰማያት ገቢዋት ነው መሬት ተነስሆት ወይታ ባርከው ወንጌል ሉቃስ ወንዶ መዝሙርና ሐዋርያና ወይታ መላእክት ብዙ ነገር ቃል ባር ዘላለም ዓለም ሁሉ ምስጋና ለእግዚአብሔር ስለትና ሁሉ ቃል ሰዓት ወይታ መላእክት ሁሉ አሜን። ወንጌል ሉቃስ ምዕራፍ 1 ከ30 እስከ 50 55
በትግዜቲ ማርያም ምሽልማ ንመገሻ ተመገሰት ቀልጢፋ ድማ ንዝባን ይሁዳ ናብ ሓንቲ ዓዲ ደየበት ናብ ቤት ዘካርያስ ኣትያ ከዓ የኤልሳቤጥ ሰላም በለታ። ኤልሳቤጥ ቃል ሰላምታ ማርያም ሰምዐት እቲ ህፃን ኣብ ከርሳ ተሳላሰለ። ንኤልሳቤጥ ድማ መንፈስ ቅዱስ መልአ ብዓብዪ ድምፅን እውን ዓው ኢላ ንስኺ ካብ ኣንስቲ ዝተባረኽቲ ኢኺ እቲ ካባኺ ዝውለድ ህፃን እውን ዝተባረኸ እዩ በለት። ኣደ ጎይታይ ናባይ ክትመጽኸ እዚ ካበይ ኮነለይ እንሆ ድምፂ ሰላምታኺ ምስ ሰማዕኩ እቲ ህፃን ኣብ ከርሲ ብሓጎስ ተሰራሰረ። እቲ ካብ እግዚኣብሔር ዝተነገረልኪ ቃል ከም ዝፍጸም ስለዝኣመንኪ ንጽሕቲ ኢኺ። ማርያም ድማ ከምዚ በለት ነፍሰይ ንእግዚኣብሔር ተዕብዮ መንፈሰይ ከዓ ብኣምላኽ በቲ መድሓኒይ ባሂሎ ውርደት ባርያው እዩ እሞ እንሆ ኣብ ሕጂ ኩሎም ወለዶ ንጽሕቲ እዮም። እቲ ኩሉ ዝኽእል ዓበይቲ ነገራት ገይሩሉ እዩ እሞ ስሙ ቅዱስ እዩ። ምሕረቱ እውን ኣብቶም ዝፈርዎ ንውሉድ ወለዱ እዩ። መቕፅሙ ሓይሊ ገበረ ንዕቡያት ሓሳብ ልቦም በትነነሎም ንሓያላት ካብ ዝፋውንቶም ኣውረዶም ንዝተዋረዱ ከዓ ልዕል ኣበሎም ንጥሙያት ንበረኸት ኣጽገቦም ንሃብታማት ከዓ ክራይ ዝወሰደሎም ከምቲ ደቆታትና ንኣብርሃም ንዘልኡን ዝነበሮም ዘለዓለም ምሕረቱ እናዘከረ እስራኤል ባርያው ተቐበሎም። ማርያም ከዓ ሰለስተ ወርሒ ዝኣክል ምስ ኤልሳቤጥ ተቐሚጣ ንድሕሪኡ ናብ ቤታ ተመልሰት። ኦሪትን ነቢያትን ካብ ኦሪትን ነቢያትን ሓንቲ ቃል ካብ እትወድቕ ሰማይን ምድርን ክሓርኖ
እንጸልዮ እንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት አባ ጳውሎስ ወኩሎምየ ኤጲስቆጶሳት ቀሳውስት ወዲያቆናት ርቱዓነ ሃይማኖት ቤተክርስቲያን ቅድስት
ግና የቀበል ሰይጣን ሰራዊት ዘላሉ መልኩታው አውቀ የድላፍ ዝገሩን በቀም ዘላሉና ዋዝሙትን ከላሳም ዘልዋ ይረብ إذا كذبوا ساعتهم تتعبوا بالوهم يكونهم على يدركم ما يجوز كان من تغرقهم أبو مغبات محل من الجبلين حتى ما بزاتهم يزبنا سبن سنهم سنقرقهم أنا يقع حتى مسلمين زين كان كذا سافر ويسافر سافر وين كان فلو شو تكسان زمان أنتظر وين أنا مبنى أنا إيش قصة غلطان أولي من يشتغلني بدأ من بلغة مرجع نقول حق الحاجة هم لا يزيد عن كأنه سافر እግዚአብሔር
ቅድመ ዓለም እስከ ለዓለም አሎ እግዚአብሔር በመለኮቱ እግዚአብሔር በመንግሥቱ ወጋሕታት ጽባሕን መዓልት ቤት መላእክት ከይተፈጥሩ እግዚአብሔር አምሳሎ ሰማያት ከይተገብረ ገጽ ምድረ ሸራያን መላእክት ከይበቁሉ እግዚአብሔር አምሳሎ ቅድመ ፀሐይ ወርቅ ምላስ ብርሃናትን እግዚአብሔር አምሳሎ ቅድመ ዝንቃሳቀስ እንስሳን ቅድመ ዝነብሩ አዕዋፍን እግዚአብሔር አምስቱ ቅማረውን ባህር እግዚአብሔር አምሳሎ ናዳም ባራያው በአምሳሉ ከይፈጥሮ ትእዛዙ ከይበዝ እግዚአብሔር አምሳሎ ናብን ወልድን መንፈስ ቅዱስ ጋንዱ ሁሉም ሳን ዘላለም ዓለም አሜን። በእንተ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት አባ ጴጥሮስ ወብፁዕ ጳጳስነ አባ ولا عيمان كلهم تبص تعرف برشات أبواتنا نجاتنا عواتنا عادنا عارف كل تسامحنا بيرسال زواجهم ولهم بعثان ويقول ميرو مولات مولات جم تعرف مولات باو عبيد مقدس متعارف بارد أو كل تسامحنا عارف بركات سنة كلهم راح حال ما كنا من الجسم من بركات تصور وقولهم وقولهم سنما سنتاسون أخذنا بكلهم تجنوسنا كلنا عجوز برمزات نتعلم لنا مركات إنه مرنا أنتم تذكرون مزات نقولون تذكرون عن عادة جوارهم ذكرني وبتسغاد الصغار تعزل معلوم من عبيهم بروز Amen.
እግዚአብሔር አምላክነ
عبيت يبا يغوم مقان تبا رسل سسمات ورسول زقروا تفكر زحكوا تفكر نعاز بالوغام ورسلهم بمجد حق تخيلا وحق الناس التحدث زقروا تريد تخدمهم مزاج تطلع من بعض الزمارس على كل زول مصيبات كل مصيبة عن سوريا يعقوب بدر إسرائيل كل سنابهم بدعزي أمدر ترايت كمسمون تبارالست ونو بزارسات بيتان تشوعتان لغا عن محمد سبحتا حالة نيكزارسا وينا بنازل داونا سراتت أمر بزارها بدر ويسوكر متزيبنا ويجلسنا بالصوعات نتمام بدرقان حدث بدر ويسوكر كنا عليكم بمكورنا بالصوعات لا من علينا وتو تبزود وترزقا وتسايت Oh,
ዘረብሶል አዳም ወጆ ሀይ ወጣት ሰማያት ወልዶ ሞት ደረመስከ ማአበዲቆ ማሰረሰረሞት በእንደዛ የለነ ዲያብሎስ ተካዝ ዝንቱ ተዋሙ ወራየነ ሙስናሁ ወዲቆ አንተ ሀይሎ ሰጠ መስገርቶ ወቆቶ ብሶ መስነት ራ ወለገሰ ዲያብሎስ ሪዮ ሙሁተ ደደ በስጋ አምላክ በሲኦል ወሪዶ ዘምዱላን ሰማያት ይትነገር ወሪዶ ህሊናሁ ዘይትከበር በአቲ ቤትም ስራቡ ሰማያት የብረም ስራቡ አክሊሎሙ መላእክት ወሊቃነ መላእክት ኃያላን አዝ ወራጋስ መንፈስ ዘእንቅድመ ዓለም መንግሥቱ ሰፋኒ ለቅዱሳን አዘዝ እዘዝ ህሊናሁ ለአብ ዘይትረከብ ውእቱ ጾሙ ለአብ ውእቱ ኃይሉ ውእቱ የማኑ ውእቱ ምክሩ ውእቱ ህሊናሁ ለመዝራይ ዛብ ከዊኖ እንከ እንዘና አምን በሃይማኖቱ ገን ከመውቱ ብርሃን ስበል መድኃኒት ምስዋር ረድኤት መምህር ዘይትቃወም ለነ ዘየአሲ ተወካፊ ምስናተ ቅኔ ውእቱ ኖላዊ ውሃት አንቀጽ ኮነ ሕይወት ፈውስ ሲሳይ መሴ መኮንን አምን ማሞር ዘይሐምድ ተወልደ በሥጋ ዘይተወልደ መዊዶ ያው ወልደ አብ ተገብረ ዘይትገመር ኃጢአትነ ነሳን ዛሉ ኃጢአት መዊዶ ሀይወ ሰማያት ማህበ አብ አይሃ በሕማማት ሥጋሁ ቤዘወነ ወደሞ ክቡር መንፈስ የሕይወቱ ቅዱሳት መንፈስ ዋበነ ወማየመንጽሔ ዚአነ ዘያበርህ ውስተ አልባቢሆሙ ለእለ ይፈርሁ እስመ ምስሌሆሙ ለዝልፈ ሀሎ ዘረስየነ ነኪራነ እምኩሉ ኩነተ ሰይጣን ኃላፊ ነፍሳትነ ዘወቱ ኩልነ ንትወከፍ ዘንተ አምላክ ከዊኖም ቅድመ ዓለም ምስለ አብ ሕዮ ለዓለም ማሰረ ኃጢአት ዘይትሐወል በኃይለ ጾሩ አርዌ ዘይትከየድ በየአእምሮ ጀጋይ ለሞት ተቀኘ ፈቂዶ ይፈውስ እስምደ ሰብ ተገብረ በማኅፀነ ድንግል ተሃቢዮ ለኩሉ ኃይል እለ በሰማያት ወማኅደር ወእለ ይትቃወማ ኃይል በየአእምሮ ሰወሮሙ ሥጋ ለእተ ዘይማስን ወዘይማስን ለሥጋ መዋቲ ረስዮ ዘይማስን ዘበርአየ ሥጋ መዋቲ አዳም አርአያ ዘይማስን ዘወቱ አርአያ ዘይማስን ተነስተ ወተጻድቅ ወንጌል በጸዋ ዘውቱ ጸዋዒ ዘመንግሥት ሕያው ተመሂራን ወበውቱ ወንጌል ማእሰረ ሰይጣን ተበትከ ከመ ንመውት ሕይወተ ንትካፈል ወእምነ ልቦና ንንሣእ ወውእቱ ከዊኖ ሰብአ ወልደ እግዚአብሔር አምላክ ዘተወልደ አዳም መዋቲ በአምሳሉ ተሰዊጦ ነስአ ዘቀዳሚ የተወለደ ተጸንሰ ብእሲ ዘውእቱ አምላክ ዘበአማን ዘበነቢያት ተቀደመ ተአብቆ ወዘሐዋርያት ተሰብከ ወመላእክት ተአበተ እምኀበ ኩሉ ተሰቅለ በእንቲአነ ወመስቀሉ ኮነ ሕይወትነ ጽንዕነ ቤዛነ ውእቱ ምስጢር ኅቡእ ፍስሐ ዘይትወልዳ ዘሎቱ ኩሉ ነፍስ ፍትወተ ሰብ ያርህቅ እግዚአብሔር ይክልሽያን ዘተአውር ወትረ ዛብእቲ ስብሐት ስብሐተ ፍቅር እግዚአብሔር ይታሰስን ወበላ ከናፍር ጾታ ነጭ ዘይካት ንቆቀ ዘምትካት ወባ ኮነ ይትየሰብ ኩልተ ምስኪር ኮነ ለምእመናን አቆ ከመ ይትረአይ አላ ከመ ይትሃለ ውእቱ ዝንቱ መስቀል ወወቱ ንትመካ ከመ ንሴምሮ ወቱ ለይጠዩግሂ ለምእመናን ፍጹማን ኩሉ ዘተናገረ ዘያስተርይ ዘይኮነ በአማን አድኃን ነፍሶሙ
አልሃን ነፍሶሙ ወዘወቱ ለተጸልኡ ሁቱ ርእስኩም አጥቁ አዛኒኩም ወለይትረአያ አዕብሩ አዕይንቲኩም ወለበጋሃት ከመ ታእምሩ በቃሉ ለኢየሱስ ክርስቶስ ወለኩሉ ምስጢሩ መድኃኒትኩም ገሲ ወአንስት ቅዱሳን እልሃለኩም ውስተ ተመቅሖ በእግዚአብሔር ያጸንዕ ዘንተ ውስጡ ለሰብእ ክርስቶስ ጸመደነ ሀበ አቡሁ አቅረበነ መጽኦ እንደ ረሃመ ወወሪዶ ውስተ ሲኦል ዘውቱ ነፍስ ሙታን ፄወወ ለሕይወት ርእዮ ሞት ዘይወርድ በሥጋ ጀጋዮ አምሳሎ ውበቱ ከመ ያድኅን ወይጠርኤ በላዕሌሁ ስነ መለኮቱ ጸንዐ በቃለ አቢይ እንዘ ይብለ መኑ ውእቱ ዝንቱ ዘእምስልጣኔ ሰብአ ለቢሶ ሊተ ሞአኒ መኑ ዝንቱ ዘእምስልጣኔ ተውህበ ሥጋ ለሀብል ይመስጠኒ መኑ ዝንቱ ዘእምድኅረ ለሰብእ ውእቱ ሰማያዊ ውእቱ መኑ ውእቱ ዝንቱ ዘሙስና ተወልደ ወዘሰይማስል መኑ ዝንቱ ዘነችር ንሕጌ መኑ ዝንቱ ዘእምዚአየ ይጸውዕ መኑ ዝንቱ በኃይለ ነደ እሳት ምስለ ሞቱ ይትበአስ መኑ ዝንቱ ዘሞሖ ለጽልመት መኑ ውእቱ ዝንቱ ስብሐት ሐዲስ ዘአርአያዝ ተከልአኒ ገቢር ዘፈቅድ መኑ ዝንቱ እምበለ ኃጢአት ዘሞተ መኑ ውእቱ ዝንቱ ዘበብዙኃ ብርሃኑ ለጽልመት አዕሮ ዘይሃለቀኒ ለዲአየ እሰፍን አላ ኩሉ ለሀበ ሰማያት ይስሕብ ለተወህበኒ ነፍሳተ መኑ ዝንቱ ስብሐት ዘይክል ሥጋ ይትማስል መኑ ዝንቱ ዘለቺፈቶ ይክል ምእንትኑ ዝንቱ ዘይአውሎ ስብሐት ዘይተአተ ተሃጐልኩ ዝንቱ እምኔአሁ ዘአማስን በላዕሌሆሙ አልቤ ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ አኮ ወታሕታይ ከመ ዘላዕላይ ወዳህራይ ከመ ዘቀዳማይ እሙታን ተንሥኦ ሲኦለ ከርበ በሞቱ ለሞት ደምሰሶ እምድኅረ ተሳትፎ ለቅዱሳት ወለመኑት ትገብሮ ተስካሮ በአኮቴት ዋዕዲ ነገር ዘይብል ንሕነኒ አኀዌ ቦቱ እንጸውዖን ዘባቲቱ ሀብተ ተመሂረነ ሻሁ ነስእ ዘይቤ ከመ ያብነ ዘይእንሳ ዘይቤ ከመ ያብነ ዘዓይን ይሬ ወእዝኒ ይሰምዐ ወሰብ ይትሃልየ ዘአስተዳለወ እግዚአብሔር ለያፈቅሮ በከመ ይቤ ሙሴ ባዕዳን ይህ ነቢያት ንሕነኒ ቦቱ ተወኪለነ ሎቱ ናሃ ስብሐት ዘለቱ ስብሐት ወጽንዐ ለዓለመ ዓለም ኦ እግዚእ ኢየሱስ ክርስቶስ ዘቀብድ በከመ መከራ ሥጋ ወነፍስ ገብርከ ለዓለመ ዓለም አሜን። ሰላም
وبيتا حزبك آدحن صابارك سعزل آدم حلو من عبيهم وبيتا حزبك آدحن صابارك سعزل آدم حلو من عبيهم وبيتا حزبك آدحن صابارك سعزل آدم حلو من عبيهم وبيتا حزبك آدحن صابارك سعزل آدم حلو من عبيهم حلو جواب بنعمل على زوج آية بجار قوكيان القصاد المقال من سوال خالات المعادن سودانيهم على الخصوص آية بجار حلوة هذا قصة الإنسان مستقبل تتعقبون تسألون نبي أنا من برحنا الخصوص كبير برعقون كلهم صدقون في الأرض تزوركم حتى نجاوبكم زلاز غمركم وزلوا جميع الجزاء يسوع كريستوس وجزاء ويتساعدون الإنسان ويرى من الأعمال كل يساعدون الإنسان وغدا حكاكم يحضركم زعل في محاكم نسمع حالكم لا أعلم عن اليوم على من ولا عزة كثير ولما بنت مريم على نفس ولا عزة كثير እግዚአብሔር ያሉ ክርስቶስ ሳሙታ ሰላም ሰሮለ ሰይጣን አጋዞላና ኢየሱስ ሳው ሰላም ክርስቶስ ሳሙታ አይሎ ሰላም ሰሮለ ሰይጣን አጋዞላና ኢየሱስ ሳው ሰላም ክርስቶስ ሳሙታ አይሎ ሰላም ሰሮለ ሰይጣን አጋዞላና ኢየሱስ ሳው ሰላም ክርስቶስ አሙታን አሰሮ ለሰይጣን ሰላም ሆነ። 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 ክርስቶስ አሙታን ቅረቡ አልሰም ነው ሰላም ሆነ። ሰላም ክርስቶስ አሙታን አብይ ኃይሉ ስልጣን አሰሮ ለሰይጣን አዞላዳ ሰላም ጊዜስ ሆነ። ሰላም ክርስቶስ አሙታን አሰሮ ለሰይጣን አዞላዳ ሰላም ጊዜስ ሆነ። ክርስቶስ አሙታን አብይ ኃይሉ ስልጣን አሰሮ ለሰይጣን አዞላዳ ሰላም ጊዜስ
ሆነ ሰው ሰላም ክርስቶስ አሙታን አብይ ኃይለ ፍስሐ አሰሮ ለሰይጣን አዘላታ ሰላም ይርሰ ሆነ ሰው ሰላም ክርስቶስ አሙታን አብይ ኃይለ ፍስሐ አሰሮ ለሰይጣን አዘላታ ሰላም ይርሰ ሆነ ሰው ሰላም ክርስቶስ አሙታን አሰሮ ለሰይጣን ሰላም ሆነ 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 ክርስቶስ አሙታን አሰሮ ለሰይጣን ሰላም ለልጅ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመሰግኑ በመለኮት ሄደት አይደል ኢዮብ ጻድቅ ወበዛቲ ዕለት አይደል ቅዱስ ቄርሎስ በሩ ለአባ ጳንጤዎስ አበደሉ ነገር ወበዛቲ ዕለት ሆነ ስማ ምስለ አቡነ ኤውቄሳው እስራው ሁለቱ ደሰት በረከቶም ለዓለማለም ዛሬ በማለት ቅዱሳን ወሐዋርያት ሰባክያን ጻድቃን ወሰማዕታት ደናግል አዲ ሙታን ከራም ለማለት
ማይበል ስላሴ አልፎ
أقبل مسكال مسكال أقبل مسكال أقبل أنا أقبل مسكال ما هو شغل ولا أنا رأي كلنا بجبرنا مع زاوية نبض معنا أسئلة ما سلام نسكولنا يقول ناقش زاوية مستساوي متازي يس يزيس أقبال يزيس يزيس أحد البرنامج ولا برنامج يزيس يزيس لأن الناس يزيس هذا جنينو ماله يزيس هذا جنينو سلام عليكم يزيس كله سلام يزيس هذا جنينو ماله يقولوا معنا ببرهان تساعد تعنا يوم ما دماريام لدودا ماريامي ناباش سمعكم وصعيكم وصعيكم تصفان قبرتي تعمل ماريام السنوبة بزعبان الددا لأن ماريام قوات أمغيرو بعبير ما دايروني خمس أدامي ماريام بنايرو بيسانا سلزي لومي كنت نقر بعالاتنا عبيد بعالاتنا لددا ماريامن خمس أدامي غيرنا ماريام بعبيرنا تنسى لكريستوس مالك. أبى جيس لعزيات نزلهم كل ذي كريستوس إنسان دان نورك إنسان أزيو عوي سجاز ورنا زيادة رامنا من دانا من ذلك سبات حاميم مويتو تنسيو سبو نوم إبنا بو يوكرك بو ندعم سلام داين موت زم سحبير ولنا الله فرعنا سوس دارينا كابت سبات ولا حال بصور زون عروس غير أي تربنا نسوها ولا نقول من على سنداجرو كاب سجا كاب نسال نسوزيرو نسال نامس بسجا توهايرو بسجا تنسون سبتسون أملاك بينو كاب أملاك نتوي تبلي سجا هذا بيشو بسجا نتوما توا بيرنا مال من دانا مويتو من دانا ما سبب نوريبو سجا زبرة تبي سجا جاي بنورينا يوت يوت أجزاء سلام تبزين ولا بزين يوت إلى المال نزلنا نورو ما يقدر كل هذا أنت مدام أدم داي وزيا الله نانو أدم خبزيا السزيا أيضا كابول زاوية نزلوا لا خبزة سبب السزيا مسلم دارن داكو يايو مت موت يايو وإذا الله نبي على سلوك مسلم خلايا أدم به خبزة سجازي أنتظر العقو خبزة دبزي أنتظر سلهم موت كوبيوت من سجازي بلا كميزي سده يموت من سلازي يوم سلام دبزي موسم زي يوم تلان مالا رزقنا نمر سلازي كل زي سكون دور النابلعنا بسكو في والكرتب من دانا يقول سوسكو من دانا يقول سجادة العدم زي سدين ما يقول يقول من رجال من الجرناء تمثل عدم قاضية السبب زيادة بالعقاد زيادة بالعقاد موجود برو قاضية زي العقلما يقول دائما يوم العدم أقول عدم فمستزيد بالسبب يقول من أبرنا لنا موجود ما نلسه نومي بنا بسم
ስለዚህ እግዚአብሔር አምላክ ቅዱስ ቃል በነሱ ሁሉ ለበላና እንዳይዘገይ አምላክ ካብታ ዝተጠመና አላ በዓል ጀሜና ስጋን እንደምንነበት ንጽህና አንደበት ካብ ስጋን እንደምንነበት ይዘራል ካባ ሸዋ እንደምንና እግዚአብሔር ታላና እግዚአብሔር ሆኖ አዲያ ሀዘና የሞት ምስምጻና ከዳሪና ምሰል ይዘራል ድዋት እንደየጎና ሰለና ሸዋ ምስመደብ እንታይ حاجة بولر مستعير من مدركه سلسي موت زلزي غاني سويلة أشي سويلة عدم شيء سويلة زلزلة مستعيره في حاله متخصصنا له وتعرف أنه يدي من الجلس اللي صح كله قال سلسي زي غدر كاب زي تسبب الجزء الإنسان لا تمسحنا لا تجاوز ما إحنا قلنا مسؤول لو بدنا نبنا يوم نقدر يعني سواء نادو نزانا هاي كله كلنا شو كلام شغل تقديره حامل مسؤول اليوم كلنا شغل يومي نعنا نزيد صباح نعرفه بكرة الزباين ونقدر نسي نسيرو في الإسراء كم قال الله عنه هذا الكسار والكسار والكسار كان سلوى الجوهر تهدسي سلسلة ስለዚህ እኛ ፍጹም ስሙ ፍጹም በሙሉ ናውዘና እንደዚህ እግዚአብሔር አምላክ ማለት ወአና ይረጋብ ይሁኑ ስለዚህ እናንበና እንደዚህ ብዙ አድርጎና ማዓልማ እዚያ ሰው እዚያ ካፍንሳ ያደረጋ ዳግማይ እዚያ ያለው ሁሉ ቅዳሴው ቆሙ ለዚህ ከይስና አው መጽሐፍና ወጥ መጽሐፍና ማለት ነው ስለዚህ ሁሉ ጊዜ እግዚአብሔር አምላክና ተመላለስና እንደዚህ ቅዱስ ጳውሎስና ካለ ነገር እግዚአብሔር ይለኝ አብረን እግዚአብሔር ሲባል ዝርብ ፍርሃት እግዚአብሔር ይባላል ዘላህ ዳስ እግዚአብሔር ዘላህ ዳስ ይባላል ዛሬ ሁሉ ጊዜ አይዛር አብረን እግዚአብሔር ወጥና ቻው ነው እየመዘልና ወው በሰላም ዘናት ሁሉ ሰው ብላት ብሉ ዳልቆ ከዚያ አብረን እግዚአብሔር ጋር ወጣ አይዛር ከዚያ አክላይ ካታ ይሽመረጃን ካሉት አጥተው ወጣና አብራም ይተጻና ዳር ወይና አሁን ዳር ይበደል ዳር አዛብ ይቻላል ሁሉ ጊዜ ፍርሃት አምላክ ይማራልና እየመጣው ታዩ ስለዚህ እግዚአብሔር እንደተባለ ወይና አዛብ ይቻላል ስለና ትንሽ እንደምታውቁ እግዚአብሔር እንደተባለ እስራኤል ይላል ወሰላም ዳዊት እንደመጣጣ እግዚአብሔር ይዞይ ሰሎሞን እንደመጣጣ እግዚአብሔር ቅዱስ ይላታ እስራኤል አስተሪና እንደሚያው አንደኛና አንደኛና ምክንያቱም ያፈራና አብይ ባለ እንደዛ ኮሶሲ እንደላ ኮምፒውተር እንደገና ከይና ሁሉ ሙሉ ይዋል ስለዚህ አምላክ ክርስቶስ ስጋን ክርስቶስ ተፈተላችሁ ሆነ ያንዛራው አንዱ ማዕዛዝ ያበና እግዚአብሔር አምላክ ቁርሷን ወደ ከበርናማ ዛሬ ሆኖ በመደጋገም ለቁጣ ላይ አንስታት በማላህ ተቆም ስለሆነ አሁን በገሉና በገለለ ሁሉ የጃሃዝ ሰልዩ ለስላለ ናይ ወደ ሌላ ነገር ሁለማ ከስቴሩ አዋሽን ዛንዚያ ሲጋሪ ማታዚያ ዛንዚያ ለሆነ ትልቁ ከስቴሩ በዛው ነው ይብራው ለተቆራጥ ሁሉ ጊዜ አስረቆ ተደረጋስ አታስ ከሚላቸው ነው ለማሐስነው ማለት ምክንያቱም አላህ ታይበስ ሁሉ በሌላ ድረስ
ማስነፉ በማስነፍ እንዲፈቱ አንደኛ የሀገር ሰላምና ደህንነትና ሰላም ነው ያለው። ربنا عليه اسمعنا وارجعنا توسل